የኦሳር ትንሣኤ ገጽ ተከታታዮች እንደምን አላችሁ? ዛሬ በድጋሚ እንግዲህ ተመልሻለሁ። ባለፈው ሳምንት ቃል በገባሁት መሰረት እንግዲህ ዛሬ ስለ ሮም እናገራለሁ። እንግዲህ ስለ ሮም ያስኩላችሁ በጣም መሰረታዊ ነገሮች አሉ ዛሬ ላውራ የምፈልገው። ነገር ግን ከዛ በፊት ስለ 616 እና ስለ 666 በጥልቀት ማውራት ፈልጋለሁ ማለት ነው። እንግዲህ ዛሬ የ666ን ትርጉም ወደ እናንተ የማደርስበት ምክንያት ባለፈው ሳምንት የሰራሁት የዩፊከስ ቪዲዮ ጋራ የሚገናኝ ወይም የሚተሳሰር ነገር ስላለው ነው ማለት ነው። እንግዲህ 616 የምንለው ቁጥር ከ666 ጋራ የሚለይበት አምስት ኒውትራን ስለሚጎሎ ነው ማለት ነው። እንግዲህ ይጎሏል አምስት ኒውትራን 616 አምስት ኒውትራን ቢያገኝ 666 ይሆናል ማለት ነው። ስለዚህ 6 ሲደመር 6 እንግዲህ ይሄ ኒውመራሎጂ በምንለው ወይም ደግሞ ቁጥሮችን ወደ አንድ ነጠላ አሃዝ የምናሳጥርበት እንትን ነው ማለት ነው። እና ይሄ ቁጥሮችን መደመር ነው። ይሄ እንግዲህ ይሄ ቤሲክ ኒውመራሎጂ ነው። ሌላም አሉ በማባዛት በሌላም ሂሳብ የሚሰሩ እንትኖች አሉ። ነገር ግን ለዛሬ ያስኩት ኒውመራሎጂ ቀጥታ ነገሮችን ነው የምንደምረው፣ ቁጥሮችን ነው የምንደምረው። ስለዚህ 6 1 እና 6 ሲደመር 13 ቁጥርን ይሰጠናል ማለት ነው። 6 16 13 የምንለው ቁጥር ይሰጠናል። 666 ስንደምረው ደግሞ 9 ቁጥርን ይሰጠናል ማለት ነው። እንግዲህ 9 ቁጥር በሌላ ኦኩልት ኒውመራሎጂ ደግሞ የአንድን ነገር መጨረሻ ያሳየናል። ወይም ደግሞ ወደ ላይ ስንሄድ በቁጥሮቹ መሰረት ከ9 በኋላ ያሉ ቁጥሮች ራሳቸውን ይደጋግማሉ። ራሳቸውን ይደጋግማሉ ስንል እንግዲህ ለምሳሌ 10 ቁጥር አንድ ቁጥር ነው። ከ9 በኋላ ያለ ማንኛውም ቁጥር ለምሳሌ 15 ቁጥር 6 ቁጥር ነው። 32 ቁጥር 5 ቁጥር ነው። እንግዲህ ይሄ ነው ኒውመራሎጂ ማለት ነው። ወደ አንድ አሃዝ የምናሳጥርበት መንገድ። ስለዚህ በዚህ እንግዲህ 13 ቁጥር 4 ቁጥር ነው ማለት ነው። እንግዲህ 4 ቁጥር 4 ከ13 ጋር ሊገናኝ የሚችልበት ሌላ በአስትሮሎጎስ ወይም ደግሞ በአውደ ነገስት ከሄድን 13ቱ ቤቶች አራቱን ካርዲኖ ፖይንት እንላቸዋለን። ወይም ደግሞ እነዚህ አራቱ አቅጣጫዎች ሰሜን፣ ምስራቅ፣ ምዕራብ እንዲሁም ደቡብ ማለት ነው። እንግዲህ እነዚህ አራቱን እንትኖች በአውደ ነገስትም ላይ እናገኛቸዋለን፣ የተለያዩ ቤቶች ላይ ማለት ነው። እንዲሁም የክርስትና መስቀልም ራሱ ከዚህ ጋር ነው የመጣው ወይም ደግሞ ከዚህ አውደ ነገስት ሳይንስን የተወሰደው ማለት ነው። ስለዚህ ዛሬ ስለ እሱ አይደለም የማወራው፣ ስለ 13 ቁጥር ነው። እንግዲህ 13 ቁጥር 4 ነው። 4 ደግሞ ማቹሪቲ ወይም ደግሞ የመብሰል ወይም ደግሞ ራይፕ መሆን ማለት ነው። እንግዲህ ራይፕ መሆን ማለት መድረስ ለሆነ ነገር ብቁ መሆን፣ ኳሊፋይ ማድረግ ወይም ደግሞ በግርድፉ ለሆነ ነገር ብቁ መሆን ማለት ነው። እንግዲህ 13 ቁጥር እንደተናገርኩት ከዚህ በፊት ከዘላለማዊነት ወይም ኢሞርታሊቲ ጋር ይገናኛል ማለት ነው። 2 ቁጥር ዱዋሊቲ የምንለው ወይም ደግሞ ይሄ ጨለማና ብርሃን፣ ቀዝቃዛና ሙቅ የምንላቸው የተለያዩ ፖላሪቲ የምንላቸው ነገሮች ወይም ደግሞ
የተለያዩ የተለያዩ ጥንድ ተቃራኒዎች ማለት ነው። ፖላሪቲ የምንላቸው የተለያዩ ለምሳሌ መደመር እና መቀነስ፣ ወይም ደግሞ ብርሃን እና ጨለማ፣ ወይም ወንድ እና ሴት ሊሆን ይችላል። የተለያዩ ዘርፎች አሉ። ፖላሪቲ የምንለው ወይም ዱዋሊቲ የምንለው እንግዲህ የመሞት እና የመወለድ ወይም የካርማ ሳይክል ነው ማለት ነው። የዱዋሊቲ የምንለው ነገር በእውነት ሞት የሚባለው ነገር መንፈሳዊ ሞት ነው እንጂ መመላለስ ወደዚህ ምድር ወይም ደግሞ ወደዚህ ደንሲቲ ወደምንለው ወይም እንግዲህ ደንሲቲ የምንለው ነገር ምንድን ነው? ዝቅተኛ አስተሳሰብ ያለበት ማለት ነው። እንግዲህ ዝቅተኛ አስተሳሰብ ደግሞ ከዝቅተኛ ሻክራዎቻችን ጋር ይገናኛሉ ማለት ነው። እና አብዛኛው የዚህ ምድር እንግዲህ አስተሳሰብ ከሶለር ፕሌክሰስ ወደ ታች ያሉት ሻክራዎች ላይ ነው ያለው። ሩት ሻክራ፣ ሴክሩ ሻክራ እንዲሁም ደግሞ ይሄ ሶለር ፕሌክሰስ የምንለው በሶስቱ ነው ኦፕሬት እያደረጉ ያሉ ወይም ደግሞ ይህንን ህይወት ብለው የያዙትን ነገር እየገፉ ያሉት ማለት ነው። እንግዲህ በጣም ጥቂቶች ከልብ ወይም ሃርት ሻክራ ከምንለው ወደ ላይ ነው ፈንክሽን የሚያደርጉት ወይም ደግሞ በዚህ ህይወት ብለው በሚጠሩት ነገር ላይ የሚጓዙት ማለት ነው። ምን ማለት ነው? ከልብ ጀምሮ ወደ ላይ ያሉት ሻክራዎች ከፍ ያለ ማንነት ወይም ከፍ ያለ እውቀት፣ ከፍ ያለ ማንነት ነው ማለት ነው። ከዛ ባለፈ እንግዲህ ዱዋሊቲ ውስጥ ስንሆን ካርማ ሳይክል እያደረገ ወደዚህ እየተመለስን አለፍላጎታችን እንግዲህ እንትን የምንሆን ከሆነ ያ ካርማ ወይም ደግሞ ኢግኖረንስ የምንለው ነው እንግዲህ ጨለማ ወይም ደግሞ ላይቱ ሲጋረድብን ወይም ደግሞ ብርሃኑን ማየት ሳንችል ስንቀር፣ እንግዲህ ይሄ ራስን ከማወቅ ጋር ይገናኛል፣ ወደ ውስጥ ከማየት ጋር። ዳስ ዋይ 13 ቁጥር እና 6:16 በጣም ተያያዥ መንፈሳዊ ትርጉም ያላቸው ወይም እነዚህ ቁጥሮች 6:16 እንግዲህ ምንድን ነው የሰው ልጅ አሁን ያለን ማንኛውም በዚህ ምድር ላይ ያለ ሂውማን ቢንግ ወይም ደግሞ የሰው ልጅ የምንለው 666 6 ኒውትራን 6 ኤሌክትራን 6 ፕሮታን አለው። የእያንዳንዳችን ሰውነት ውስጥ ያለው በጣም ትንሿ በጣም በጣም በአይናችን ማየት የማንችለው በጣም ትንሿ የኛ እንግዲህ እኛ ያስባለን አተም የምንለው ወይም ደግሞ የማንነታችን አሻራ ማለት ነው። ወይም ደግሞ ይሄ ሶላር ሲስተም ወይም ደግሞ ይሄ የፀሐይ ስርዓት ፕላኔቶች በጨረቃ ፀሐይ፣ የተለያዩ የሰማይ ወይም የጠፈር አካላት እንደምናየው እንግዲህ እንደዛ አይነት ነገሮች በጣም በትንሿ በአይን በማይታየው የሴላችን ወይም የህዋሳችን አሻራ ሆኗል ማለት ነው። የስድስት ስድስት ስድስት ትርጉም እንግዲህ ይሄ ነው። ከእርኩሰት ጋር ወይም ከሆነ ሰይጣን ጋር ወይ ከመጥፎ ነገር ጋር አይደለም የሚገናኘው ከፊዚኩ ማንነታችን ወይም ደግሞ ከቁሳዊ ማንነታችን ይሄ በአምስቱ ህዋሳችን የምናውቀው ማንነታችን ወይም ይሄ ቁሳዊው ሰውነታችን ነፍሳችን እየኖረበት ያለው ይሄ ለአንዳንዶች እስር ቤታቸው ነው፣ ለአንዳንዶች ደግሞ ቅድስናቸውን ወይም ደግሞ የዚህን ካዝሞስ የዚህን ምድርና ሰማይ የዚህን ፍጥረታት ሁሉ መሰረት የሆነውን ሶርስ የምንለው ወይም ደግሞ በጣም ካንሽስነሱ
ወደፊት ከሁሉ ነገር በፊት የሄደው ማንነት ማለት ነው። በዚህ ፍጥረት ውስጥ ወይም የነዚህን ፈጣሪ የሆነውን ፈጣሪ የምንለው ትክክለኛውን ነገር በውስጣችን የምናገኘው ነፍሳችንም ማለት ነው። እንግዲህ ይሄንን መሆን ስንችል እስር ቤት አይደለም ሰውነታችን፣ ግን ለአንዳንዶች እስር ቤታቸው ነው። ምክንያቱም እስር ቤት የሆነበት ምክንያት 666 እንግዲህ ከአውሬ ጋር ሲያያዝ እንግዲህ ምን ማለት ነው? ውስጣችን ያለ መታደስ ያለበት ወይም ደግሞ መገራት ያለበት ልል ይችላሉ፣ መገራት ያለበት ማንነት አለ ማለት ነው። እንግዲህ ይሄ 9 ቁጥር የምንለው ደግሞ ከማርስ ከምንለው ፕላኔት ጋር ይገናኛል። እንግዲህ ማርስ ምንድን ነው? ከምን ጋር ነው የሚገናኘው ካልን ከሴክሹዋሊቲ ጋር ነው የሚገናኘው፣ ከወሲብ ጋር ነው የሚገናኘው፣ ከመብላት ጋር ነው የሚገናኘው፣ ከምድራዊነት ጋር ይገናኛል። ምን ማለት ነው? ይሄ ሰርቫይቭ ለማድረግ ካለን የህይወታችን አካላት ለምሳሌ ዘርን መተካት፣ ይሄ ከወሲብ ጋር ይገናኛል። ምግብን መብላት መጠጣት፣ ይሄ ደግሞ ኑሮን ለማቆየት እንግዲህ ኑሮን ለማቆየት ነው ይሄንን የምናደርገው። ስለዚህ ማርስ ከዛ ጋር ነው የሚገናኘው። ማርስ ከሴክሹዋሊቲ እና ከድራይቫችን ወይም ደግሞ በዚህ ምድር ላይ ፓሽናችን ምንድን ነው? ይሄ ምድር ላይ ስንኖር ህይወትን ህይወት የሚያደርግልን ነገር በእይታችን ወይም ደግሞ በአእምሯችን። ለአንዳንዶች እንግዲህ ይሄ ዝቅ ያለው ማንነታችን ነው። ከሶላር ፕሌክስሳችን ወደ ታች የምንኖር ከሆነ በሴክሹዋሊቲ እንዲሁም በምድራዊነት በዴንሲቲ በጣም በእንደዚህ አይነት ነገሮች አብዛኛው ህይወታችን በዛ ላይ ነው እንትን የሚለው ማለት ነው። ነገር ግን ከነዚህ በላይ ከልባችን ጀምሮ ወደ ላይ ስንሆን 13 ቁጥር ወይም 616 የምንለው ማንነታችን ጋር የምንሄድበት በር ነው። ስለዚህ 616 ዘላለማዊነትን በዛውም የምናገኝበት መንፈሳዊ ቫይብሬሽን ወይም ቁጥር ነው ማለት ነው። ስለዚህ ከ13 በላይ ስንሆን መለኮታዊ እንሆናለን። አእምሯችንና ሀሳባችን፣ ድርጊታችን እንዲሁም ባህሪያችን ቅዱስ የምንለው ወይም ንጹህ የምንለው ሰው ነው የሚያመላክተው ማለት ነው። እና 13 ቁጥር ከትክክለኛ ዳኝነት ጋር ይገናኛል ማለት ነው። እንግዲህ ምን ለማለት ነው? ከአውሬው ማንነታችን እንግዲህ አውሬ ስል የሆነ ውስጣችን ያለውን አውሬ ነው። ስለ ዓለም መንግስታት አይደለም የማወራው። እንግዲህ አውሬ የምንለው ሁለት ቃላት ነው፣ ሁለት ትርጉም አለው ማለት ነው። አንድ ቃል አይደለም። አንደኛው አውሬ የምንለው ማን ነው? የዚህን የዓለም መንግስት ነው። ሁለተኛው ደግሞ ውስጣችን ያለው የራሳችን አእምሮ የሚፈጥረው መሰናክል ማለት ነው። ወይም ደግሞ በአእምሯችን ባርነት ምክንያት እየሄድንበት ያለው አቅጣጫ ወይም ደግሞ ዲዛየር እንለዋለን ወይም ደግሞ ፍላጎት እንለዋለን። እነዚህ ፍላጎቶች ግን እንደው አስፈላጊ ናቸው ወይ ስንል ከመንፈሳዊ ማንነታችን አንጻር ወይም ከ616 13 ቁጥር አንጻር ከፒውሪቲ አንጻር ስናየው ወይም ንጹህ ከመሆን አንጻር ከንጽህና አንጻር ስናይ አንዳንድ ነገሮች አያስፈልጉንም ወይም ደግሞ ወደ ዴንሲቲ ዝቅ ያደርጉናል ማለት ነው። ከልባችን ወደ ታች ያወርዱናል። እንግዲህ ከልባችን ወደ ታች ከወረድን ከማርስ ጋር ብቻ ነን ማለት ነው። ነገር ግን ማርስ መጥፎ አይደለም። ማርስ አስፈላጊ በሆነበት ጊዜ ጥሩ ነው። የማርስ ኢነርጂ ማለት ነው፣ ይሄ ሴክሹዋል ኢነርጂ የምንለው። ግን አብዛኛውን ጊዜ ይሄንን ኢነርጂ ሳንጠቀምበት ካለፈን ምን ለማለት ነው? ትራንስሚዩት ይባላል። ኢነርጂን ትራንስሚዩት ማድረግ ማለት እንግዲህ አንድን ነገር ለከፍ ወዳለ ነገር መውሰድ ወይም ከፍ ወዳለ ነገር ለመውሰድ ወይም ከፍ ወዳለ ነገር መጠቀም። እንግዲህ ይሄ ኢነርጂ በውስጣችን መሰናክል ከሚሆንብን ይልቅ ይሄንን ኢነርጂ በተለያየ ዘዴ ለክሬሽን ወይም ደግሞ ለሌላ ነገር ማዋል እንችላለን። ይሄን ራሱን የቻለ ሳይንስ ነው። ይሄ እንግዲህ የ616 ሳይንስ ነው። ይሄ የ2020 የ2021 አካባቢ ማጆሪቲው ገና እንደ
ትልቅ ነገር የሚያወራው ነገር ይሆናል ማለት ነው። ይሄ ትራንስሚቴሽን የምንለው ነገር ቢካዝ አሁን ማጆሪቲው ለዛ ሬዲ አይመስለኝም። ግን ስለዚህ ነገር አሁን አላወራም፣ ወደፊት እናወራለን ማለት ነው። ትራንስሚቴሽን ማለት በጣም ጠለቅ ብለው የሄዱ ሰዎች ነው አንደርስታንድ ሊያደርጉት የሚችሉት። ስለዚህ ነገር ብዙ ነገር ልናነብ ልናይ እንችላለን። ነገር ግን ምንድን ነው ይሄ ትራንስሚቴሽን የምንለው ነገር? ዝቅ ያለ ኢነርጂን ከፍ ወዳለ ቦታ መውሰድ ማለት ነው። ከዝቅተኛ ሻክራዎቻችን ወደ ከፍተኛ ሻክራዎቻችን ማለት ነው። ይሄ እንግዲህ ምን ማለት ነው? ዝቅ ካለው ከቢስት ማንነት ወደ መልአካዊ ማንነት ወይም መለኮታዊ ማንነት ከፍ ማለት ነው። ይሄ እንግዲህ ሐሳብንም ድርጊትንም ትራንስሚዩት ማድረግ ማለት ነው። ወይም ደግሞ አንድን ኢነርጂ ወይም አንድን ቅርጽ ያለውን አንድ የተወሰነ ትርጉምና አንድ የተወሰነ አቅጣጫ ያለውን ወይም ዲፋይንድ የሆነን ነገር መቀየር ማለት ነው። ትክክለኛ ማጂክ የምንለው እንግዲህ ይሄ ነው። ጤነኛ ማጂክ የምንለው ይሄ ነው። ማጂክ ብዬ ሳወራ እያወራው ያለው ስለ እንደዚህ አይነት ማጂክ ነው። እያወራ ያለው ጥሩን ነገር ተጠቅሞ ጥሩን ነገር ስለማድረግ ነው። ስለ መጥፎ ነገር ወይም ደግሞ ከኛ ውጪ ሌሎችን በማጥቃት ወይም ደግሞ ብላክ ማጂክ እንደምንለው ነገር እንግዲህ ሮም በሚለው ቪዲዮ ስለ ሮም ስናወራ አሁን የሮም ርዕስ ሲመጣ እንግዲህ ስለ ብላክ ማጂክ እናወራለን ማለት ነው። ስለዚህ ብላክ ማጂክ ሳይሆን ትክክለኛው ማጂክ 6:16 ወይም 13 ንጹሁ ሰው የተቀየረው ሰው አዲሱን ሰው ልበሱት የተባለው እንግዲህ ይሄ ነው። አዲሱ ሰው ማለት ነው 13 6 16 666 ግን አሁን ያለንበት ማንነታችን ነው። አሁን ያለንበት ሁኔታ ማለት ነው። ይሄ የምንገዳደለው በጦርነት በዘረኝነት በተለያየ መከፋፈል በተለያየ ሌብል እና በተለያየ እነዚህ የተሰጡን አእምሯችንን ለማጠር ያስተማሩን ትምህርቶች ናቸው ማለት ነው። እንግዲህ አንድ ህፃን ልጅ ሲወለድ ወደዚህ ወደ ሮም ሲመጣ የሚመገበው ምግብ ከዛ ያ ምግብ እንግዲህ ምን አይነት ሰው ያደርገዋል ማለት ነው። እንግዲህ እያወራ ያለው ስለ መንፈሳዊ ምግብ ነው። አእምሯችንን እንዴት ኮንዲሽን እንደሚያደርጉት ወይም ለነሱ አላማ አእምሯችንን ባርነት፣ ምክንያቱም እኛን እንደ ሰው አይደለም የሚያዩ እንደ ሪሶርስ ወይም ደግሞ እንደ ካትል ወይም ከብት እንደምንለው ነገር ማለት ነው። እንግዲህ ለነሱ ገንዘብን ሜክ የምናደርግ ወይም ኢነርጂ ገንዘብ ላይሆን ይችላል ኔሴሰሪሊ። በስፒሪት ዓለም ስናየው ገንዘብ ሌላ ነው። እዛ ላይ ያለው ምንድን ነው? ኢነርጂ ነው። የስፒሪት ዓለም ገንዘብ ምንድን ነው? ኢነርጂ ነው። ስለዚህ የሰው ኢነርጂ ከዚህ ፓምፕ ይደረጋል ወደ እንደዚህ አይነት ሪያሊቲዎች ማለት ነው። ምክንያቱም ያለንበት ሮም ነው ማለት ነው። እንግዲህ 6:16 ይሄንን ከሮም ወደ ትክክለኛው የእረፍት ቦታ የሰው ልጅ የሚሄድበት ማለት ነው። እንግዲህ የእረፍት ቦታ የት ነው? ልባችን ራሱ ነው። የልብ ለውጥ ማለት ነው። እንግዲህ የሰው ልጅ ልቡ ሲለወጥ ነው ውስጡ ሲለወጥ ውጭ ያለው ማንነቱ ወይም ውጭ ያለው ዓለምም ይቀየራል። መጀመሪያ ዓለምን መቀየር ስናስብ ልባችንን ነው መጀመሪያ መቀየር ያለብን። አለበለዚያ ፋውንዴሽን ወይም መሰረት የለንም ማለት ነው። ምንም ነገርን ኢንፍሉዌንስ ለማድረግ ወይም ደግሞ በዚህ ምድር ላይ ለውጥን ለማምጣት በፊት ስህተቶችን እየሰራን በሄድንባቸው መንገዶች ሳይሆን በአዲስ መንገድ ማለት ነው። ምን ማለት ነው? ልባችንን በትክክል ማወቅ ማለት ነው። እና ይሄ ቀላል ስራም ስላልሆነ ነው በጣም ስትረስ እያረግኩት ያለሁት፣ በጣም ስለዚህ ነገር እንትን እያልኩ ያለሁት ማለት ነው። ስለዚህ እንግዲህ 13 ቁጥር ይሄን ይመስላል። 9 ቁጥር ዝቅ ያለው ማንነታችን ነው፣ ወይም ደግሞ ይሄ በቁስ የተወሰነው ማንነታችን። ነገር ግን 9 ቁጥር በራሱ ደግሞ ምን አይነት ትርጉም አለው ማለት ነው? ይሄ 9 ራሱ
ትልቅ ቁጥር ነው። ምክንያቱም ከስምንት ወደ ዘጠኝ መሸጋገር ምን ማለት ነው? ስምንት እንግዲህ አንዳንድ ጊዜ በካርማ ስምንት ሪኢንካርኔሽንን ወይም ዳግም መመለስ ወደዚህ ምድር ላይ ትምህርታችንን ሳንማር እየወጣን ድጋሚ መመለስ እና ሰፈር ማድረግ ጋር መሰቃየት ጋር ይገናኛል። ዘጠኝ ቁጥር ደግሞ ከዘጸአት ጋር ወይም ደግሞ የሰንሰለቱ መበጠስ ጋር። ስምንት ቁጥርን ጻፉት፣ ዘጠኝ ቁጥርን ከጎኑ ጻፉት። ስምንት ቁጥር ሰንሰለት አይመስልም? እሺ፣ ዘጠኝ ቁጥርስ የተፈታ ሰንሰለት አይመስልም? አንድ ቦታ ላይ ተፈታ። ያ ማለት ነው እንግዲህ እኩልት የምንለው ይሄ ነገር ነው። ስምንትና ዘጠኝ ይሄን ያህል መስተጋብር አላቸው። ነገር ግን ስምንትም ዘጠኝም ደግሞ በሌላ አስፔክት ወይም ደግሞ በሌላ ግንባር ስናያቸው የተለያየ ትርጉምም አላቸው። ስምንት ከመብዛት ጋርም ይገናኛል፣ ወይም ኢንፊኒቲ ከምንለው ነገር ጋር። ሁለት ዜሮዎች ናቸው ስምንት ማለት። ዘጠኝ ደግሞ ሰፕሪም ነምበር እንለዋለን፣ ወይም ደግሞ ከፍ ያለው ቁጥር ማለት ነው። ምክንያቱም ከዘጠኝ በኋላ ያሉ ቁጥሮች ራሳቸውን ስለሚደጋግሙ ማለት ነው። እንግዲህ ስለ 616 እና ስለ 666 ያለኝ ይሄን ይመስላል። 666 ማለት ዝቅ ያለው ቁሳዊ ማንነታችን ማለት ነው። የተሰራንበት አተም 666 ማለት ነው፣ ካርበን። 616 ደግሞ ክሪስቱ ወይም ደግሞ የከበረ ድንጋይ ማለት ነው። ስለዚህ ወደ ከበረው አልማዝ ማንነታችን፣ ወደ ከበረው እንቁ ማንነታችን መመለስ እንችላለን ማለት ነው። በ13 በ616 እንግዲህ ወደ ሮም እንሄዳለን። አሁን ሮም እንግዲህ ባለፈው ሳምንት እንደተነጋገር ነው ከጥንት ጀምሮ የነበረ ስርዓት ነው። መልኩን ቀይሮ በብዙ ስሞች ራሱን ሪሳይክል እያደረገ እየተመላለሰ እንግዲህ ለበርካታ አመታት ገዝቷል ማለት ነው። እንግዲህ ሮም የሰውን ልጅ ከገረሰሰ በኋላ የተፈጠረ ዓለም ነው ማለት ነው። የሰው ልጅ ከተገረሰሰ በኋላ የተሰራ ዓለም ነው። የሰው ልጅ እንደዚህ እንዲኖር አልተፈቀደም፣ ነገር ግን እየኖርን ነው። ምክንያቱም የሆነ ነገር በታሪካችን ላይ ያልዳሰስነው ወይም ደግሞ ልብ ያላልነው ነገር ክስተት አለ ማለት ነው። እንግዲህ ወደዛ ክስተት እንሄዳለን። ቪዲዮቹ የምሰራቸው በተከታታይ ያለንበትን ችግር እንዲሁም መልሳችንን የምንዳስስበት ነው። ስለዚህ ወደዛ እንሄዳለን። ምንድን ነው ችግሩ፣ ምንድን ነው ያጋጠመን የሚለውን ለመመለስ ማለት ነው። እንግዲህ አዎ የሰው ልጅ ከተገረሰሰ በኋላ ከክብሩ ከወደቀ በኋላ ነው ይሄ ዓለም የመጣው ማለት ነው። እስር ቤት ነው ይሄ ሮም የምንለው ነገር እስር ቤት ነው። ነገር ግን ለብዙሃን አጥርና ግድግዳው አይታይም። ምክንያቱም ምን ለማለት ነው? የአእምሮ ባርነት ነው አሁን በዚህ ዘመን። ምክንያቱም ሮም ወደ ኋላ ተመልሰን ስናይ በተለይ አምስት መሰረታዊ መንግስታት ነበሩ። እንግዲህ ባብላን የምንለው የመጀመሪያው ነው። ከዛ ፐርዥያ አለ፣ ሮም፣ ከዛ ከሮም በኋላ ቱርክ አለ። ከቱርክ በኋላ እንግዲህ አሁን ያለንበት በተለይ ባለፈው በሀያኛው ክፍለ ዘመን ላይ እንዲሁም አሁን 21ኛው ላይ ያለ ነው። እንግዲህ ኦልሞስት 20 ዓመት 21ኛው ክፍለ ዘመን ላይ። ነገር ግን ባለፈው ክፍለ ዘመን ላይ ዩናይትድ ኔሽን እንዲሁም ሊግ ኦፍ ኔሽን የምንላቸው ሁለት ድርጅቶች ነበሩ ማለት ነው። ስቲል አለ ዩናይትድ ኔሽን። እንግዲህ ይሄ ደግሞ ከቱርክ በኋላ ያለው የሮም ፊት ነው ማለት ነው። የተለያዩ ፊቶች ነው ያሉት። እንግዲህ ባብላን፣ ፐርዥያ፣ ሮም፣ ቱርክ። እንግዲህ ይሄ ቱርክ የምንለው ኦቶመን የምንለው ማለት ነው። ይሄ ኢስላሚክ የኢስላሚክ ስቴት እንትኖች ናቸው። ይሄ ኢስላሚክ ኦቶመን ኢምፓየር የሚባለው ኢስላሚክ ኔሽኖች ማለት ነው፣ ሮም ከወደቀ በኋላ። ነገር ግን ሮም ነው ይሄ። ባብላንም ሮም ነው፣ ፐርዣም፣ ሁሉም አንድ ናቸው። ምንድነው የተለያየ ፊት የተለያየ ስም ነው፣ ግን ስርዓቱ የጀመረው ባብላን ላይ ነው። ሜሶፖቴሚያ ያዌ
የመጀመሪያዎቹን ድቅል ከፈጠረና ከሂውመን ጋራ ካዳቀላቸው በኋላ ማለት ነው። እንግዲህ ያኔ ነው የሰው ልጅና የአውሬው ዘር መዳቀል የጀመረው የሚለው ማለት ነው ስክሪፕቸሮቹ ላይ። ስለዚህ እንግዲህ ይሄ ኢንትሮዳክሽን ነው። እንግዲህ ሮም ብዙ ፊቶች አሉት፣ ብዙ ነገሮችን ነው የምንዳስሰው በተከታታይ ቪዲዮዎች። ዛሬ እንግዲህ ወደ እናንተ እንደ መግቢያ ነው የማደርሰው ይሄንን ስለ ሮም። ከዛም የሚቀጥሉ ነገሮችን ጠለቅ ጠለቅ እያለን እንሄዳለን። ምክንያቱም ይሄ በአንድ ቪዲዮ የሚዳሰስ ነገር አይደለም። በጣም ውስብስብ ነገሮችን እንዳስሳለን በሚመጡት ጊዜያት ማለት ነው። እንግዲህ ሮም በሂውመን ላይ ወይም በሰው ላይ የተመሰረተ ትርፍ ነው፣ ኢነርጂ ነው እንግዲህ ጨዋታው ብያለሁ። ከዚህ በመቀጠል የነፃነት ኢሉዥን ወይም ደግሞ ሰዎች ነፃ ነን ብለው ያምናሉ፣ ነገር ግን የአእምሮ ባሪያ ናቸው። በመጀመሪያዎቹ የሮም ፊት ወይም የመጀመሪያዎቹ የሮም ፌዝ ባቢላን፣ ፐርዣ፣ ሮም አካባቢ የማይንድ ኮንትሮል ሳይሆን ፎርስድ ሰርቪቱድ የምንለው ወይም ደግሞ ይሄ በጉልበት ነበረ ትክክለኛ ባሪያ እያደረጓቸው፣ በጥጥ እርሻ ላይ ሰዎችን ወስደው እዛ ላይ እንዲሰሩ እያደረጉ፣ ከዛ ያለቀና ማሽን ሲፈጠር የሰውን ልጅ ሰውነቱን ነበረ በፊት። አሁን ደግሞ ለሰው ልጅ ሶል፣ ለሰው ልጅ ማይንድ እየመጡ ነው። መጥተዋል፣ ኦልሬዲም አድርገውታል ማለት ነው ሰዎች። ለዛ ነው ይህንን ነገር በደንብ ሊያውቁት ያልቻሉት። ምክንያቱም እስር ቤቱን አጥሩንና ግድግዳውን ሊያዩት አይችሉም። እስር ቤት ውስጥ መሆናቸውን ሊያዩት በማይችል መልኩ ነው ሮም የሰዎችን አእምሮ እየተቆጣጠረ ያለው ማለት ነው። ስለዚህ እንግዲህ አሁን ያለበት የመጨረሻው ፊት ላይ ነው ማለት ነው። እንግዲህ ማለት ነው አሁን ዘመኑ እያለቀ ነው፣ የሮም ዘመን ማለት ነው። እና የመጨረሻው ጊዜ ላይ ነው ያለ ነው አሁን ዘመናዊው ጊዜ የምንለው ማለት ነው። ምንድነው ዘመናዊ ነገር የለም፣ ሁሉም ከፀሐይ በታች አዲስ ነው። ነገር ግን የጥንት የዛሬ 10000 ዓመት የነበሩትን ነገሮች ዛሬ ልናቀው የማንችለው ገና ዝግጁ አይደለንም። ምክንያቱም ለዘመናት በባርነት ውስጥ ስለነበር ማንነታችንን ረስተናል። እንደገና እየተነሳን ነው፣ ወይም ደግሞ እንደገና ወደ ህይወት እየተመለስን ነው ማለት ነው። ከዛ በኋላ ነው እንግዲህ አዲስ የምንለውን ማየት የምንችለው። ምን ማለት ነው? በዚህ ምድር ላይ ምንም አይነት ነገር አዲስ አይደለም። ይሄ የሰውን ልጅ ለማሰር የተቋቋመ ምድር ማለት ነው። እንግዲህ የእስር ቤት ወይም ፕሪዝን ፕላኔት ነው የሚባለው ራሱ። ስለዚህ እስር ቤት ነው። በዛ ነው እንግዲህ የምናየው ይሄንን ፍሪደም ሳይሆን ያለን ሊብሪቲ ነው። እንግዲህ ሊብሪቲ የምንለው ነገር ምንድን ነው? ከዚህ በፊት እንደተናገርኩት ውሃ ወይም ደግሞ ባህር ሰዎችን ነው የሚያመላክተው፣ ወይም ኢሚስ ወይም ኢሬፕሬዘንት ሂውመንስ ወይም ደግሞ ሰዎችን ነው ውሃ። ስለዚህ አሁን ያለንበት ሰዎች የሚያስቡት እንግዲህ አገር ብለው ነው። ነገር ግን አገር አይደለም፣ መርከብ ነው። አገሮቹ ውቅያኖሶቹ ላይ የሚንሳፈፉ መርከብ ናቸው፣ መሬት አይደለም። ምክንያቱም ይሄ ከጥንታዊ ፊኒሽያን ህግ ጋር ይገናኛል ብያለሁ። ይሄ ኬነናይት ወይም ኬነን ሎ የምንለው ማለት ነው። እንግዲህ ይሄ ምንድን ነው የሚያሳየው? በዛ ዘመን አገራትን እንደ መርከብ ነው የሚቆጥሩት። ለዛም ነው እያንዳንዱ አገር ካፕቴን ያለው ወይም ደግሞ ፕሬዚደንት ያለው። ምን ማለት ነው? አገሮች ኮርፖሬሽን ናቸው። አገሮች እንደገና የሚንሳፈፉ መርከቦች እንጂ አገሮች አይደሉም። ይሄ እንግዲህ ከሎ ጋር ይገናኛል። ሪሰርች ብታደርጉት ኤግዛክትሊ ይሄን ማለት ነው። ስለዚህ ሊብሪቲ የምንለው ነገር ነው ያለን፣ ፍሪደም አይደለም። ሊብሪቲ ምንድን ነው? ሊብሪቲ ማለት የአንድ መርከብ ካፕቴን ክሮዎቹን ወይም ደግሞ የመርከቡን ሰራተኞች ወይም እዛ መርከብ ላይ ያለ ማንኛውንም ሰው 12 ሰዓት ላይ መርከቡ ይነሳል ካለ ሁሉም ሰው ከ12 ሰዓት በፊት መገኘት አለበት፣ አለበለዚያ መርከቡ ይሄዳል። ምን ለማለት ነው? ካፕቴኖቹ ወይም ደግሞ መንግስት የምንላቸው የተወሰኑ ጥቃቅን መብት የሚባሉ ወይም መብት የሚመስሉ ነገሮችን ይሰጡናል። ሊብሪቲ ይባላሉ። ላይሰንስ ያስፈልጋቸዋል እነዚህን ነገሮች ለማድረግ። ያ ማለት ነው
ላይሰንስ ማለት ፈቃድ ማለት ነው። ስለዚህ የካፕቴኑ ፈቃድ ወይም ደግሞ የነዚህን ኮርፖሬሽን ኦን የሚያደርጉት ፈቃድ ሲኖር ማለት ነው። ስለዚህ ይሄ ከፈጣሪ ጋር አይገናኝም። ይሄ ሰውን ከማሰር ጋር፣ ሰውን ባሪያ ከማድረግ ጋር የሚገናኝ ነው ማለት ነው። እንግዲህ ይሄ ነው ሮም ወይም ባቢሎን ያለንበት ብዬ ከዚህ በፊት በተደጋጋሚ ሳወራ የነበረው ይሄ መግቢያው ነው። ገና መግቢያው ነው። ገና አልጀመርነውም። ምን ያህል ጥልቅ እንደሆነ አብረን እናያለን። እንግዲህ ይሄ መግቢያው ነው። ሮም ማለት የሰውን ነፍስ ይዞ ሰውን ባሪያ አድርጎ ለሺህ ዓመታት አዲስ ሳይሆን ጥንት የነበረ ነው። ለሺህ ዓመታት የነበረ ስርዓት ነው። እናም ይሄ ስርዓት አሁን ድረስ አለ። ነገር ግን ማብቂያው ላይ ነን። ስለዚህ ስርዓት በደንብ እንወያያለን፣ በደንብ እናየዋለን። ማንነታችንን ማስመለስ አለብን። የኦሳር ትንሣኤ ዳግም ተመልሻለሁ። እንግዲህ ክፍል ሁለት ነው ይሄ። በክፍል ሶስት እንገናኛለን። አመሰግናለሁ።